ተማሪዎች አሁን ደግሞ የተጠየቅነው ጥያቄ ከሌሎቹ ትንሽ ከበድ ሊል ይችላል። እስካሁን ከሰራ ናቸው ከመጽሐፋችሁ ላይ የተወሰደ ጥያቄ ነው። ምን ይለናል መሰላችሁ? How long will it take birr 300 to double itself if it is invested at the rate of 5% simple interest per annum? ይለናል በአማርኛ ወደ አማርኛ ሲተረጎም 300 ብር በአመት 5% ቀጥተኛ ወለድ ቀጥተኛ ወለድ ማለት simple interest እንደማለት ነው። በ5% ቀጥተኛ ወለድ መሰረት ኢንቨስት ከተደረገ እጥፍ ለመሆን ስንት ጊዜ ይፈጅበታል? ይለናል። እንግዲህ ይሄ ፎርሙላችን እንደተጠበቀ ነው። ኢንትረስት ወይም ወለድ ፕሪንሲፕል ዋና ኢንቨስትመንት ማለት ነው። እዚህ ጥያቄ ላይ 300 ብር ለምን 300 ብር ነው ዋናው ኢንቨስት የተደረገው? በነገራችን ላይ ስለ ኢንቨስትመንት ያልገባችሁ ከሆነ ያለፈውን ቪዲዮ እዩ። በተቻለኝ አቅም ቀለል ባለ ሁኔታ ስለ ኢንቨስትመንት ለመነጋገር ሞክሬ ነበረ። ስለዚህ ይሄ ፕሪንሲፕል ማለት ዋና ኢንቨስትመንት ነው። ዋና ኢንቨስትመንት ማለት በቃ አንድ ኢንቨስት አድርጋለሁ ስንል የምንሰጠው ገንዘብ ማለት ነው። ወይም ባለቤትነትን ለመግዛት ስንል የምናወጣው የመጀመሪያው ገንዘብ ነው። ስለዚህ 300 ይሄ ፕሪንሲፕሉ ነው ማለት ነው። ከዛ ሬቱ ደግሞ ያው ይሄ የሰጠነው ገንዘብ ሲወልድ በምን ፐርሰንት ያህል ነው የሚወልደው የሚለውን ምን ጥያቄ ይመለስልን እና በፐርሰንት መልኩ የሚቀመጥ ቁጥር ነው። እዚህ ጋር ያው 5% ይላል እና የኛው ደግሞ ታይም ነው። ታይም ደግሞ አመት ነው። በአመታት ያው ስንት ጊዜ ነው ለስንት ጊዜ ነው ይሄ ኢንቨስትመንት የተሰጠው እንደማለት ነው። ለምሳሌ ይሄንን 300 ብር ሰጥቼ ለአንድ ኩባንያ እና ባለቤትነትን ከገዛው በኋላ ያንን 300 ብር የፈለገውን አድርጎ ያ ኩባንያ እና ደግሞ ጥሩ ነገሮችን ከሰራ ወይም አትርፋማ ነገሮችን ከሰራ ይሄ ገንዘብ ያድግና ከዛ በጥቅም ይመለስልኛል እና ይሄንን ሲመለስልኝ እጥፍ አድርጎ ከመለሰልኝ እጥፍ አድርጎ ለመመለስ ስንት ጊዜ ይፈጅበታል ነው የሚለኝ። ስለዚህ ፕሪንሲፕላችንን እናቃለን። ፕሪንሲፕል ወይም ደግሞ ዋና ኢንቨስትመንታችንን እናቃለን። ምንድነው? 300 ብር ነው አይደለ? ስለዚህ ፒያችን 300 ነው አይደል? እዚህ ጋር ጻፈው 300 ብር ነው። እኛ የተጠየቅነው ጊዜውን ነው። ስለዚህ ስንት ጊዜ ነው የሚፈጅበት ነው የተባለው። ምን ለመሆን በጠቅላላ ኤ ማለት ነው። በጠቅላላ ማለትም ፕሪንሲፕሉን ያው ይመለስልናል እየሰጠነው 300 ብር ዋናው ኢንቨስትመንቱ ሲደመር ወለዱ አንድ ላይ ሆኖ የ300 እጥፍ ለመሆን ስንት ጊዜ ይፈጅበታል ነው የተባለው። ስለዚህ ይሄ ጠቅላላ የሚመልሱልን ከ5 ዓመት በኋላ የሚመልሱልን የ300 እጥፍ ነው ማለት ነው። ስለዚህ 300 እጥፍ ማለት 300 ጊዜ 2 ማለት ነው። ይሄ ማለት 600 ነው ማለት ነው። ሬቱን እናቃለን? አዎ ሬቱን እናቃለን። ሬት ማለት ያው የሲምፕል ኢንትረስቱ ወይም ደግሞ የቀጥተኛው ወለዱ እንዴት አድርጎ እንደሚሰላ የሚያሳየን እና የዋና ኢንቨስትመንቱ ፐርሰንት ነው የሚሆነው። ስለዚህ እዚህ ላይ 5% ነው ማለት ነው። ስለዚህ ሬቱ 5% ነው እና በዚህ መሰረት ስንት ዓመት እንደሚፈጅብን ማወቅ እንችላለን ማለት ነው። ስለዚህ ቁጥሮቻችንን እንተካ። 600 ነው በጠቅላላ አይደለ? 600 እኩል ይሆናል እንግዲህ እዚህ ላይ ነው እየተካ ያለሁት የማውቃቸውን ቁጥሮች ከዚህ እየወሰድኩኝ እዚህ ውስጥ ነው እየተካ ያለሁት። ስለዚህ አማውንቱ ወይም ጠቅላላው 600 ይሆናል ብለናል። ስለዚህ እዚች ጋር 600 አደረኩኝ። ፕሪንሲፕሉ ማለት ያወጣሁት በመጀመሪያ ያወጣሁት ገንዘብ 300 ብር ነው። ከዛ ሲደመር ኢንትረስቱ ማለት ይሄ ነው አይደል? ይሄ ሲባዛ ይሄ። ስለዚህ እቺን ኢንትረስቷን ከማለት ይልቅ ይሄ ሲባዛ ይሄ ባደርግስ? ስለዚህ ምን አደርጋለሁ? ፕሪንሲፕሉ ያው 300 ነው። 300 ሲባዛ ይሄ ሬቱ ስንት ነው? 5%። 5% ስለሆነ በ5% ከምል 5% ልበለው። ስለዚህ እዚህ ጋር 5% ልበል። 500 ከዛ ጊዜ ስንት አመት ወይም ስንት እዚህ ጋር ታይም የሚለውን ማለት ነው። ስለዚህ አመት የምትለዋን በቲ ልወክላት። እንደ ማንኛውም ቫሪያብል አልጀብራ ስንሰራ እንደነበረው እንደ ማንኛውም ቫሪያብል ቲ
ቲን ነው የምንፈልገው ማለት ነው። ስለዚህ ልክ በምዕራፍ 1 ወይም በቻፕተር 1 ላይ እንደሰራ ነው የቲን ዋጋ መፈለግ ነው የሚጠበቅብን ማለት ነው። አቃለን በመጀመሪያ እዚህ ቅንፍ ውስጥ ያሉትን ለማቃለል እንሞክር። 300 ሲካፈል ለ100 ያው 3 ነው የሚሆነው። ይሄን እዚህ ወጡ ማለት ነው። 3 ጊዜ 5 15 ነው። ስለዚህ 15 ጊዜ ቲ ይሆናል ማለት ነው። ቅንፍ ውስጥ 15 ጊዜ ቲ ይሄ ጊዜ የሚለው ነው። ከዛ 600 ይሆናል እኩል ይሆናል 300 ሲደመር። አሁን የቲን ዋጋ ለማግኘት ቲን ለብቻዋ ለማስቀረት ነው ፍላጎቴ። ስለዚህ በፊት ስንሰራው እንደነበረው በድሮ ጊዜ ስንሰራው እንደነበረው ምን አደርጋለሁ? እቺን 300 እቺን 300 ወደ ግራ አዘዋውራታለሁ ማለት ነው። ስለዚህ ወደ ግራ ለማዘዋወር ከቀኝም ከግራም 300 ቀንሳለሁ። ከዛ ይሄ ከቀኝ 300 ሲቀነስ ይሄ ይወጣል ማለት ነው። 300 ሲቀነስ 300 600 ሲቀነስ 300 ደግሞ 600 ሲቀነስ 300 300 ይሆናል ማለት ነው። ስለዚህ እዚህ ጋር 300 አደርግና እቺ ትወጣለች። ስለዚህ 15 ቲ እዚህ ጋር ይቀራል ማለት ነው። ከዛ አሁን ቲን ለብቻዋ ለማስቀረት በቀኝም በኩል በግራም በኩል በ15 ማካፈል ይኖርብኛል። ስለዚህ አሁን በ15 ሳካፍል ቲ ለብቻዋ ትቀራለች። አሁን 300 ሲካፈል ለ15 የሚለው ነው የሚቀረኝ ማለት ነው። እስቲ በ5 ልሞክር። 300 ሲካፈል ለ5 60 ይሆናል። 15 ሲካፈል ለ5 3 ይሆናል። 60 ሲካፈል ለ3 ደግሞ 20። ስለዚህ ይሄ 20 አመት ነው ማለት ነው። ቲ 20 አመት ነው ወይም 20 years እንለዋለን። ስለዚህ ወደ ጥያቄያችን እንመለስና ምንድን ነበር የጠየቀን ጥያቄው? 300 ብር በአመት 5% ቀጥተኛ ወለድ መሰረት ኢንቨስት ከተደረገ እጥፍ ለመሆን ስንት ጊዜ ይፈጅበታል? 20 አመት ይፈጅበታል። ምን ላይ ለመድረስ? 600 ላይ፣ ጠቅላላው 600 ላይ ለመድረስ። ይሄን 600 እንዴት ነው እጥፍ ያደረገው? ይሄ 300 በመጀመሪያ ኢንቨስት ያደረግነው እና እንደገና እቺ ኢንትረስቷ ወይም ወለዷ 300 ስትደርስ እንደማለት ነው። ለምን 300 ሲደመር 300 600 ሆኖ የፕሪንሲፕሏን ወይም ደግሞ የዋና ኢንቨስትመንቷን እጥፍ ስታክል ማለት ነው። እና 20 አመት ብዙ ነው። ብዙ አመት መጠበቅ ይኖርብናል ማለት ነው። የሰጠነው ኢንቨስትመንት እንትን እንዲያደርግ ደብል እንዲያደርግ ወይም ደግሞ እንትንን እጥፍ እስኪሆን ድረስ። ተማሪዎች፣ አሁን ደግሞ የመጨረሻ ጥያቄ ይዤላችሁ መጥቻለሁ። ይህም ከመጽሐፋቸው የተወሰደ ነው። ምን ይላል? Find the simple interest on BRRRR 700 at 12% rate for 3 months ይለናል። ወደ አማርኛ ስንተረጉመው 700 ብር በ12% ቀጥተኛ ወለድ፣ ያው ሲምፕል ኢንትረስት ማለት ነው፣ ቀጥተኛ ወለድ ለሶስት ወር ሲሰላ ስንት ይመጣል ይለናል። እዚህ ጋ ትንሽ ተሳስቻለሁ፣ ምክንያቱም ወለዱ ነው። ለሶስት ወር ወለዱ ሲሰላ ልበለው እዚህ ጋ ወለዱ። በጠቅላላ አማውንቱን ወይም ደግሞ ዋናው ያወጣ ነው ገንዘብ እና ከዛ ወለዱን ሳይሆን የተባልነው ወለዱ ሲሰላ ስንት ይመጣል ነው። በቀጥተኛ ወለድ ለሶስት ወር ወለዱ ሲሰላ ስንት ይመጣል ነው የተባልነው። እና በዚህ ፎርሙላ መጠቀም እንችላለን። እደግመዋለሁ። ወለድ ወይም ኢንትረስት እኩል ይሆናል ፕሪንስፕሉ። አጻጻፌን አሳሳትኩኝ ዛሬ፣ ስህተት በስህተት ሆኛለሁ። ፕሪንስፕሉ እንደ ይሄ ፕሪንስፕል አይደለም፣ እንግሊዝኛው ስፔሊንጉ ተሳስቷል። ልጻፈው እንደገና። ፕሪንስፕል ሲባዛ ይሄ ዋና እዳ እንደማለት ነው። ዋና የወጣው ገንዘብ ማለት ነው። እዚህ ላይ 700 እንደማለት ነው። ሬት ደግሞ ያው የወለዱ በፐርሰንት መልኩ ሲጻፍ የፕሪንስፓሉ ፐርሰንት ሆኖ ማለት ነው ሲጻፍ ስንት እንደሆነ የሚገልጸው ቁጥር ነው። ከዛ ይሄ ደግሞ ጊዜ ነው። ጊዜ እዚህ ጋር በእንግሊዝኛ ታይም ወይም ቲ ቢባልም የግድ በአመት ነው የሚተመነው ይሄ ጊዜ፣ በወር ምናምን አይደለም። ስለዚህ በወርም
በቀንም ቢሰጣቸው ወደ አመት መቀየር እንዳትረሱ። እና የጥያቄው ዋናው ከባድ የሚያደርገው ነገር ለሶስት ወር ስለተባለን ነው። ምክንያቱም እኛ በአመት ነበር ስንነጋገር የነበረው። ስለዚህ ሶስት ወር ነው አሁን ደግሞ የተባልነው። ስለዚህ ይሄ ሶስት ወርን በአመት የአመትን አካል አድርገን ነው መጻፍ ያለብን። እንዴት እንደሆነ ላሳያችሁ። እንግዲህ እኛ የፈለግነው ወለዱን ነው። ስለዚህ አይ ልበለው፣ ያው ኢንትረስት እንደማለት ነው ወይም ወለድ እንደማለት ነው። እኩል ይሆናል። ይሄ ፒ ያለው ያው ፕሪንስፕል ወይም ዋና እዳ ነው፣ ዋናው የወጣው ገንዘብ ማለት ነው። እሱም 700 ነው። አወፈርኩት፣ 700 ነው። ከዛ እሱ ሲባዛ ሬቱ ስንት ነው? 12% ነው ተብለናል። ያው ጥያቄው ላይ ነው የሚለው እሱን። ስለዚህ በአረንጓዴ ላድርገው፣ 12% ልበለው፣ 12% ልበለው። አሁን ግን የምታደናግረዋ ጊዜ መጣች። አሁን ሲባዛ በጊዜ ወይም አመት፣ እኛ የተሰጠን ሶስት ወር ነው። ሶስት ወር። ስለዚህ ይሄንን ዝም ብለን ሶስት ብለን እዚህ ጋር አንተካም፣ ከዛ ሶስት ብለን አናባዛም። ምክንያቱም ይሄ ሶስት አመት ያደርግብናል። እንደዚህ ይህን እዚህ ጋር ሶስት ብናደርግ ሶስት ዓመት እንደማለት ይሆንብናል፣ እና ፈጽሞ በቃ እንሳሳታለን። ስለዚህ ይሄ ሶስት ወርን እንዴት ብለን ነው በአመት መልኩ የምናስቀምጠው? እንግዲህ ሶስት ወር ማለት ስንት ማለት ነው? በአመት 12 ወሮች ናቸው ያሉት አይደለ? በአመት 12 ወሮች ናቸው ያሉት። 12 ወር በአመት ነው ያለን። ስለዚህ ሶስት አስራ ሁለተኛ እንደማለት ነው። በአመት መልኩ ሲጻፍ ሶስት ወር ሶስት አስራ ሁለተኛ እንደማለት ነው። ሶስት አስራ ሁለተኛ እንደማለት ነው አይደለ? ሶስት ወር ማለት ሶስት አስራ ሁለተኛ አመት፣ የአመት ሶስት አስራ ሁለተኛ እንደማለት ነው። ሶስት አስራ ሁለተኛ ሊቃለል ይችላል። ምክንያቱም ሶስት እና አስራ ሁለት የጋራ አካፋይ ያላቸው እሱም ሶስት ራሱ ነው። ስለዚህ ሶስት ሲካፈል ለሶስት አንድ ይሆናል። 12 ሲካፈል ለሶስት ደግሞ አራት ይሆናል። ስለዚህ አንድ አራተኛ አመት ወይም ደግሞ የአንድ አመት አንድ አራተኛ ወይም የሩብ አመት ማለት ሶስት ወር ማለት ነው። ስለዚህ ምንድን ነው የምናደርገው እዚህ ላይ? ይሄ እንዳለ ሆኖ ይህንን ሁሉ እንዳለ ሆኖ አይደለም ቲ ወይም ደግሞ በጊዜ የምትወክለዋ ፊደል ፋንታ አንድ አራተኛ እናደርጋለን። ምክንያቱም የአንድ አመት አንድ አራተኛ ስለሆነች፣ ሶስት ወር ማለት እሷን ስለሆነች ማለት ነው። ስለዚህ አሁን ይህንን እነዚህን ስናቃልል ያገኘነውን የወለድ መጠን እናውቃለን ማለት ነው። የወለዱን መጠን ደግሞ ማወቃችን ጥያቄው እንድንመልስ ነው የሚያደርገን። በጠቅላላ ስንት ታገኛላችሁ ብንባል ኖሮ ከዚህ ላይ እንደገና ፕሪንስፕሉን ወይም ዋና እዳውን እንደምር ነበር፣ ግን ለጊዜው ይህንን አልተጠየቅንም። አሁን ይህንን እንዴት አድርገን መስራት እንችላለን? ያው በቀላሉ ለማቃለል ነው የምሞክረው። 700 ሲካፈል ለመቶ ባደርገው ሰባት ይቀረኛል። ይሄ ይወጣል፣ ይሄ ይወጣል። እዚህ ጋር ደግሞ 12 ሲካፈል ለአራት ባደርገው ይሄ አንድ ይሆናል። 12 ሲካፈል ለአራት ሶስት ይሆናል። ሰባት አሁን የቀረኝ ሰባት ጊዜ ሶስት ነው። ሰባት ጊዜ ሶስት 21 ነው። ስለዚህ የማገኘው ገንዘብ 21 ብር ነው ማለት ነው። ስለዚህ አሁን ይህን ከዚህ ጥያቄ መገንዘብ ያለብን ምንድን ነው? ለሶስት ወር ከተባለን ይሄ ፕሪንስፕሉ ወይም ዋና እዳው ፐርሰንቱ ወይም ሬቱ እና አመቱን ነው ማባዛት ያለብን እንጂ በወራት በቀናት ከተሰጡን እንደዚህ አድርገን ወደ አመት መለወጥ አለብን። ስለዚህ ጥያቄው ቀላል ይሆን ነበረ፣ ግን ይሄ ሊያሳስት ስለሚችል ነው በደንብ እንድናወራበት እዚህ የመረጥኩት።